ቤተሰቦች ሊያዘሪውን ነኝ ዛሬ ደግሞ የሶፊት አሳሳል ይዤላችሁ መጥቻለሁ ወረቀትና አሳሳችሁን አዘጋጁና እንጀምራለን ዛሬ ዛሬ የሶፊት አሳሳል እንማራለን ማለት ነው የሶፊት ለመሳል መጀመሪያ የፊት ቅርጽ አመጣጠን መማራለብን እና የፊት ቅርጽ አመጣጠን አሳያችኋለሁ ማለት ነው ሶ መጀመሪያ የሶፊት ይሰራ መጀመሪያ ቀጥታ መስመር እንሰራለን ቀጥታ መስመር ተፈልጋችሁ ማስመር ያመጣቀም ትችላላችሁ አመጣጣ መስመር ከሰራችሁ በኋላ ስትሰሩ ፍዝዝ አርጋችሁ ስሩት ለማጥፋት እንዲመቻችሁ በላፒስ ይሄ ቤዚክ ነገሩ ስለሆነ እናጠፋዋለን መጨረሻ ላይ ቀጥታ መስመር ከሰራችሁ በኋላ ክብ ከላይ እንሰራለን ማለት ነው እዚ ከበ መስራት በፕራክቲስ የሚመጣ ነገር ነው ተለማመዱ በደንብ ተፈልጋችሁ ግን እስከዛ እንትን መጠቀም ቻላችሁ ያገኛችሁት ነገር ክብ ለመስራት ያገኛችሁት ነገር መጠቀም ቻላችሁ እንደ የምትፈልጉት ሳይዝ ማለት ነው ይሄ ክብ ማለት የጭንቅላታችን አጥንት ማለት አጥንቱ ጭንቅላታችን የሚይዘው አጥንት የሱ ክብ ማለት ነው ስለዚህ በየትኛውም ዳይሬክሽን ፊታችን ቢሰራ በጎንም ቢሆን ዝቅ ብለንም ቢሆን በየትኛውም ዳይሬክሽን ፊታችን ቢሰራ ይሄ ክብ አጥንት ግዴታ ይሰራል ስለዚህ ይሄ ቤዚክ ስቴፕ ነው ማለት ነው ፊት ለመስራት ይሄንን ከሰራን በኋላ መሃል ላይ እንመጣና የክቡ መሃል ላይ እንመጣና ይገባ መሃል ላይ መጥተን ቀጥታ መስመር እንሰራለን መሃል ላይ መስመር እንሰራለን ከዛን ይሄ ግማሹ ክብ አለ አይደል ግማሹ ክብ ላይ የግማሹ መሃል ላይ ደሞ እንሄድና ሌላ መስመር እንሰራለን ማለት ነው የግማሹ መሃል ላይ ሄደ ከላይም በኩል ከነዛ የክቡ ግማሽ መሃል ላይ ሄደና ስለዚህ የክቡ አሁን ይሄ አንድ አራተኛው ነው ይሄም አንድ አራተኛው ነው ይሄም አንድ አራተኛው ነው ይሄም አንድ አራተኛው ማለት ነው የክቡ ግማሽ ይሄ ነው ስለዚህ አሁን ምን እናደርጋለን ይሄን አራቱ ማነው ሶስቱ 1 2 3 አንድ ሁለት ሶስት ይሄ ሶስቱ አለ አይደል የሶስቱን ያህል ከአንድ አራተኛው ጀምረን እዚያ የሶስቱን ያህል እዚያ የሶስቱን ያህል ደብል እዚያ ከአንድ አራተኛው እስከዚህ የሶስቱን ያህል ደብል እናርቀትንሽ የሶስቱን ያህል እዚጋ እንመጣና አንድ አራተኛው ጀምረን ሌላ ክብ እንሰራለን አነስ ያለሽ ክብ ከዚህኛው ያነሰ ክብ
ብለን ማለት ነው። አማሪፍ። ይሄን ከሰራን በኋላ ይበቅ ቤዚክ ነው። ልክ አራተኛው ጋር ያለው የፊታችን ሴንተር ነው ማለት ነው። የፊታችን መሃል ሴንተር ነው። ከሱ ጀምረን ወደ ላይ ግማሽ ፊታችን ነው። ከሱ ጀምረን ወደ ታች ግማሽ ፊታችን ነው። ይሄ ግማሽ ፊታችን ነው። ይሄ ደግሞ ግማሽ ፊታችን ነው ማለት ነው። ስለዚህ አሁን ይሄን ተሰራ ይገባቸዋል። እንደ ውፍረቱ እንደ ቅጥነቱ ነው እዚህ ጋር የምናደርገው። ይሄንን እንከጥመዋለን እንድች ማለት ነው። ወፍራም ሰው ከሆነ ሰፋ እናደርገዋለን፣ ቀጭን ሰው ከሆነ ቀጠን እናደርገዋለን። የኖርማል ሰው ግን የኖርማል ሰው ጭንቅላት ኖርማል ጭንቅላት እንደ እንቁላል ሼፕ ነው። አንድ ላይ ሲሆን የእንቁላል ሼፕ ይሰጣል። የፊታችን ቅርጽ እንደዚህ ይሆናል ማለት ነው። ስለዚህ አሁን ይሄ ምንድነው? እቺ አንድ አራተኛው ያናት እቺ ጭንቅላታችን ነች። እንቅላት አይ ዶንት ኖ ጽፌ ከተነበበላችሁ እስክሪብቶ ልጻፉ መሰለኝ። እቺ ጭንቅላታችን ነች። ይሄኛው ሁለተኛው የጸጉራችን ነው። ጸጉር ትሰራው በደንብ ይገባችኋል አሁን። ከዛን ይሄ የፊታችን ሴንተር የተባባል ነው ማለት ነው። ይሄ መሃል ነው። እቺኛው መስመር አይናችን ማረፊያ ነች። አይን ነች። ይሄኛው እዚህ ጋር ያለው ይሄኛው አፍንጫ ነው። ይሄ ማለት ነው። ከዛን እዚህ ነው ያለው መሃል። ይሄን ለመሃል ለመሃል ብንከፍለው ደግሞ እዚህ ጋር ከንፈራችን ማለት ነው። ይሄንን ይመስላል። ስለዚህ አሁን ከአይን እንጀምር። አይን ሲሰራ አሁን ለምሳሌ የኔ አይን ከዚህ እስከዚህ ነው ይባል። ይሄኛው የመሃሉ ጋፕ ከዛ ሶስተኛ አይን አንድ አይነት እኩል መሆን አለበት። እንዴት አስተዳችሁ መሰላችሁ? አይኔ እንደዚህ ተቃራርኩ። አሁን የኔ አይን ከዚህ እስከዚህ ነው ላርኩ። እንደዚህ ልስራው። ይሄኛው አይን እዚህ ጋር ሶስተኛ አይን መጨመር ይችላል። ይሄ ስፔስ ከዚህኛው ስፔስ እኩል መሆን አለበት። ይሄ ስፔስ ከዛኛው ከሰከንድ አይን ጋር እኩል መሆን አለበት። አሳያቸዋለሁ ችን ስራት እና አሁን ይሄ እንደዚህ ነው ይባል። የዚህ ስፋት ከመሃል ስፋቱ ጋር እና ከዚህኛው አይን ስፋት ጋር እኩል መሆን አለበት ማለት ነው። እንደ አይናችን ጥልቀት አንዳንድ ሰው ትልቅ አይን ሊኖረው ይችላል፣ ግን የኖርማል ሰው የሚባለው እኩል ነው ስፔሱ። ቅንድባችን ደግሞ ከአይናችን ትንሽ ከፍ ብሎ ነው ያለው። ይሄ አይሊዳችን እዚህ ጋር ይሆናል።
ከዛን ቀንድብ ብዙ ካፈሳይ ነው የሚሆነው። የሁሉም ሰው ቀንድብ ሼፑ ይለያያል። ስለዚህ ይሄን እያያችሁ ነው የምትሰሩት። የፊት አሰራር ደግሞ በሚቀጥለው ቪዲዮ በደንብ አሳያችኋለሁ። ማለት አይን እንዴት እንደሚሰራ፣ አፍንጫ እንዴት እንደሚሰራ፣ ከንፈር እንዴት እንደሚሰራ ሁሉንም አንድ ላይ አድርጌ በሚቀጥለው ቪዲዮ አሳያችኋለሁ። አሁን ግን የቤዚክ ስቴፖቹን ነው ማሳያችሁ። የፊት ቅርጽን ማለት ነው። ይሄን ከሰራን በኋላ አፍንጫችን ደግሞ እዚህ ጋር ነው የሚሆነው። አፍንጫችን እዚህ ጋር ነው የሚሆነው እንበል። ከዛን ከንፈር ደግሞ እዚህ ጋር ብለናል አይደል? የከንፈራችን ደግሞ ባይ ዘ ወይ የአይናችን ስራ አለ አይደል? በሱ ቀጥታ ስትወርዱ የከንፈራችሁ መጨረሻ ነው። በአይን ስር ቀጥታ ስትወርዱ የከንፈር መጨረሻ። በዚህ በኩልም ልክ እንደዛ። የኖርማል ሰው ከንፈር እንደዛ ነው። አንዳንድ ሰው ግን ትልቅ ከንፈር ሊኖረው ይችላል፣ አነስ ያለም ከንፈር ሊኖረው ይችላል። አሁን ከስር ስንሰራ ማለት ነው ላይኖቹን ማጥፋት እንችላለን፣ መስመሮቹን ማጥፋት እንችላለን። አሁን አይን ውስጥ ያለውን ባጠፋው ምንም አታደለም። የጆሮውን እስካሳያችሁ ድረስ አይን ሌንስ ይኖራት። የሌንስ አሳሳልም አሳያችኋለሁ፣ ግን አሁን ዝም ብዬ ለጊዜ ዝም ብዬ ሌንስ ልስጠው። ባዶ ካሜራ ሌንሱ እኩል አይደለም ወይ? ሊዱን እኮ አልሰራሁትም። ከዛ የጭንቅላት ቅርጽ እንደስራ። ይሄ ጸጉር ቦታ ነው አላልን? የሰው ቅርጽ የሁሉም ይለያያል፣ ግን ጸጉር ከዚህ ጀምሮ ነው የሚጀምረው። የኖርማል ሰው ማለት እንደዚህ ነው እንበል። ዛን ይሄን እናጥፋ። መስመሮቹን እያጠፋናቸው ነው የምንሄደው። እና አሁን ወደ ጆሮ ደግሞ ስንገባ ጆሮ የሚገርማችሁ ነገር ከአይናችን እስከ ከንፈራችን ድረስ ብዙ ጊዜ ጆሮ ትንሽ አድርጎ የሚሰራዋል ምናምን እና ጆሮ ትልቅ ነው። ከአይን ከዚህ ከአይናችን ጀምሮ ከንፈር የኖርማል ሰው ጆሮ እንደዚህ ነው። ብዙዎቻችሁ ከለካችሁት ከአይናችሁ ጀምሮ እስከ ከንፈር ከአይናችሁ መሀል ማለት ነው። ዲቴል አሳሳሎች በሚቀጥለው አሳያችኋለሁ። አሁን ይሄ ቤዚክ እንትኑን ለማምጣት ነው። ይሄ አንድ አይን ከፍ አንድ አይን ዝቅ፣ አንድ ጆሮ አጭር አንድ ጆሮ ረጅም አንድ ጆሮ ትልቅ ምናምን፣ እንደዚህ አይነት ስህተቶች እንዳንሳሳት ነው ቤዚክ ይህንን የምንሰራው ማለት ነው። ከዛን አሁን ይህን መስመሮችን ስናጠፋው የሰው ትክክለኛ አቀማመጥ ቅርጽ ይመጣልናል ማለት ነው።
በሰሱ ምን ሰራው ለዚ ነው ለማጥፋት እንዲመጭ ስታጣፉት ታይት ይለበት እነዚህ ቤዚክ ስቴፖች ከሰራን በኋላ በቀርቡ ደግሞ ወደ ቀለም እንገባለን በቀለም እንዴት መሰራት እንደሚችል ስለዚህ እንሽ ደመቅ ደመቅ ላርገላችሁ ብዬ ነው የሰው ልጅ ቤዚክ ቅርጽ የምንለው ይህን ይመስላል ማለት ነው። ይህንን ከተለማመዳችሁ በኋላ ሰው መሳል በጣም ነው ይቀላችሁ። እዚህ የሰው ፊት ይሄንን ይመስላል ማለት ነው። በሚቀጥለው ቪዲዮ የአይን ሙሉ አሳሳል፣ ያፍንጫ አሰራር፣ በከነ ሼዲንጉ፣ ጆሮ ምናምን ሁሉንም አሳሳል አሳያችኋለሁ። እስከዛ ግን ይሄን ቤዚክ ነገሮች ተለማመዱ።